سامسونج سلك تتكامي كوناتشو يسلكاتون كويك سيتينج كالروتشنا يسلكاتون يا أبليكيشن أيكونوتش اندزي بامارو هونيتا بزو أمارات وشالو أيك أيراتشو بيجيزو يتلايو كالروتشن متكام تسلالاتشو يسلكاتون يا أبليكيشن أيكون كالر بيجيزو اندزي بامارو هونيتا يتلايو أيكون كالروتشن أيك أيراتشو متكام تسلالاتشو عندهم يسلكاتون كويك سيتينج كالرون اندزيو أيك أيراتشو متكام تسلالاتشو كالمنم application اندزي اندفلغاتو يك ايراتو انديت متك امندم تلو لاساياتو بمجمريا يسلكاتون هومسكري لك اندزي چانارغاتو تيزالاتو كمي مت اللاتو امارات wallpaper end style ميلون تنكالاتو كزا اندزي مت اللاتو عال ازيغا كمي مت اللاتو امارات color palette ميلالة اهنن اندينكو كتلو اندزي مت اللاتو زيغا color palette متلوان اتشين اون مادرغال باتو ከዛ ብዙ አይነት የከለር አማራጮች ልክ እንደዚህ ይመጣላችኋል በጣም ብዙ አይነት የከለር አማራጭ ነው ያለው ስለዚህ እዚህ ጋር ተመርጣላችሁ ለምሳሌ እኔ ይሄንን መረጥኩ እንደዚህ ከመረጣችሁ የስልካችሁ ኩዊክ ሴቲንግ ነው የሚቀየረው ማለት ነው ኖቲፊኬሽን ባሩን ወደ ታች ወርድ ስታደርጉ ኩዊክ ሴቲንግ ላይ ያሉ ነገሮች ከለራቸው ይቀየራል ከዛ በተጨማሪ ወደ ታች እንደዚህ ወርድ ስታደርጉ ደግሞ እዚህ ጋር apply palette to app icons የሚል አለ ይሄንን ኦን ካደረጋችሁት ስልካችሁ ላይ ያሉት አፕሊኬሽኖች አይከናቸው ከለራቸው ይቀየራል ማለት ነው ለየ ብቻ ነጣጥላችሁ ከለሩን መቀየር ትችላላችሁ ለምሳሌ ለየ ብቻ ላሳያችሁ እኔ ለምሳሌ እዚህ ጋር የፈለጋችሁትን ከለር ከመረጣችሁ በኋላ አፕላይ ትሉታላችሁ አፕላይ አድርጎ ሲጨርስላችሁ የመረጣችኋቸው እነዚህ ከለሮች አፕላይ ይሆናሉ ማለት ነው ለምሳሌ ኩዊክ ሴቲንግ እንደዚህ ወረድ በማረግበት ሰዓት እንደምታዩት እዚህ ጋር ያሉት ከለሮች ተቀይሯል መጀመሪያ ነጭ ነበር እንደምትመለከቱት ሎኬሽን የሚለው ሌላ ከለር ነው ያለው ብራይትነስ መጨመሪያ መቀነሻው ደግሞ ሌላ ከለር ነው ያለው የአፕሊኬሽኖቹ አይከን ከለሮች ግን አልተቀየሩም የአፕሊኬሽኖቹን አይከን ከለሮች መቀየር ከፈለጋችሁ ምንድነው ታረጉት እዚሁ ጋር ተገቡና color palette የሚለውን ነክታችሁ ወለታችሁ ወረድ ስታረጉት apply palette to app icons የሚላለ ይሄንን ኦን አድርጉት ከዛ apply አድርጉት አሁን እንደምትመለከቱት ስልካችሁ ላይ ያሉ አፕሊኬሽኖች አይከናቸው ይቀየራል ማለት ነው ከለራቸው ሁሉም አይደሉም አብዛኞቹ ግን ከለራቸው ይቀየራል ከዛ በተጨማሪ ደግሞ ወጥ ከለር ከፈለጋችሁ ወጥ ከለር ያልኳችሁ ለምሳሌ ኖቲፊኬሽን ባሩን ወረድ ሳረግ እንደምታዩት የብራይትነሱ ከለር ሌላ ነው የዚ ሌላ ነው የሌሎችም ሊለያዩ ይችላሉ በጣም ብዙ አይነት ከለር ነው በአንዴ አፕላይ የሚሆነው ማለት ነው ነገር ግን ወጥ ከለር ብቻ ከፈለጋችሁ ምንድነው ታረጉት እዚሁ ጋር ተመልሳችሁ ትገባላችሁ ከለር ፓሌት የሚለውን ተነኩና ቤዚክ ከለር የሚለውን ተነካላችሁ ከዛ እዚህ ጋር የፈለጋችሁትን ወጥ ከለር ትመርጣላችሁ ማለት ነው እዚህ ጋር ድብልቅ ከፈለጋችሁ ድብልቅ ወጥ ከለር ከፈለጋችሁ ደግሞ እዚህ ጋር ካሉት ትመርጣላችሁ ማለት ነው ነገር ግን እኔ እዚህ ጋር ያሉት ከለሮች በጣም ይመቹኛል እዚህ ጋር ካሉት ድብልቅ የፈለጋችሁትን መጠቀም ትችላላችሁ በቀላሉ እንደዚህ አርጋችሁ አፕላይ በማድረግ የስልካችሁን ኖቲፊኬሽን ማለትም ኩዊክ ሴቲንጉንና ስልካችሁ ላይ ያሉትን የአፕሊኬሽኖቹን አይከን ከለር ልክ እንደዚህ መቀየር ትችላላችሁ ማለት ነው እንደምታዩት በጣም ያምራል በየጊዜው የቀያየራችሁ ለየት ያለ ከለር እንዲኖረው ማድረግ ትችላላችሁ ማለት ነው እንደዚህ አርጋችሁ መጠቀም ትችላላችሁ እርግጠኛ ነኝ እንደምትወዱትና እንደምትጠቀሙበት ያልገባችሁ ሐሳብ አስተያየት ጥያቄ ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ ቪዲዮን ላይክ ሼር ማድረጋችሁን አትርሱ በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ ቻው